እንዴት ናችሁ? እኔ በጣም ደህና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ሆናችሁ ሰብስክራይብ ማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እሺ ዛሬ ለእናንተ ላሳያችሁ የፈለኩት ነገር ምንድን ነው? እንዴት አድርገን ኦንላይን ብር መስራት እንችላለን የሚለውን ነገር ነው። እሺ እሱን ለማድረግ መጀመሪያ እዚህ ጋር ፕሌስ የሚል አፕ አለ። ይሄን አፕ ከፕሌይ ስቶር ላይ ማውረድ ይኖርብናል ማለት ነው። ይሄን አፕ ካወረድን በኋላ ኦፕን እንለዋለን ወይም ደግሞ ኢንስታል እናደርገዋለን መጀመሪያ። ከዛ ልክ እናንተ አዲስ ስለሆናችሁ ልክ ስትከፍቱ አካውንት ሳይን አፕ አድርጋችኋል። ከፈለጋችሁ በጉግል ከፈለጋችሁ በፌስቡክ በፈለጋችሁት ሳይን አፕ ታደርጋላችሁ ማለት ነው። ሳይን አፕ ካደረጋችሁ በኋላ ልክ እንደዚህ ይመጣላችኋል። እዚህ ጋር ወደ ሴቲንግ ውስጥ ገብታችሁ እዚህ ጋር ላንጉዌጅ ወደ አማርኛ መቀየር ትችላላችሁ። ከፈለጋችሁ በዛው በእንግሊዝኛ መቀየር ትችላላችሁ ማለት ነው። እሺ ልክ እንደዚህ እኔ ወደ አማርኛ ቀይሬዋለሁ። ከዛ በኋላ ልክ እዚህ ጋር ገብታችሁ እንትን ነው ትሉት ሰዓት እንዴት ነው ስራውን መስራት የምንችለው የሚለው ነገር ይኸው እዚህ ጋር እንገባለን። የኔ ተግባራት የሚለው ከዛ በኋላ ፕላስ ምልክት አለ እዚህ ጋር እንደምታዩት እሷን አንድ ጊዜ እንነካታለን። እሺ ልክ እንደዚህ ይጣላችኋል። ከዛ በኋላ እዚህ ጋር ልክ እንትን ስትሉ እንትን ማብራት አለባችሁ ሎኬሽን ማለት ነው፣ ወይም ደግሞ ጂፒኤስ መብራት አለበት። ምክንያቱም ከየት አካባቢ ሆነን እንደምንሰራ ማወቅ አለባቸው ማለት ነው። እና እዚህ አድራሻ አገኝ የሚለውን እናልፈዋለን። እዚህ ጋር ራሱ ቅኝት ላይ ራሱ ገብተን እነዚህ የ9 ስራዎች ናቸው። የጤና አገልግሎት የሚላል ለምሳሌ እዚህ ጋር እሺ ይሄኛው እዚህ ጋር ላይ ስራ አድራሻ አገኝ የሚለው ይህ ፋይል ማሰረጫ ጣቢያ ምናምን የሚለው ነው። አሁን እዚህ ጋር እስከ 650 ድረስ ይከፍላል ማለት ነው በዚህ ጥያቄ ማለት ነው። እና ልክ እዚህ ጋር ፎቶ ማንሳት ያስፈልጋል የኤሌክትሪክ አካባቢ ያሉትን ቦታዎች ማለት ነው። አንዳንድ ቀን ፎቶ አንሳላችኋል፣ ሌላ ቀን ደግሞ ፎቶ አንሳልን ላይልም ይችላል ማለት ነው። ወይም ደግሞ ልክ አሁን እዚህ ጋር እንደምታዩት ብዙ እንትኖች አምጥቶልኛል የ650 ስራዎች እዚህ ጋር እንደምታዩቸው እስከ 650 ድረስ በአንድ ጥያቄ ይከፍላል ማለት ነው። አለ የ2 ብር ከ70 ሳንቲም አለ፣ የ90 ሳንቲም ስራዎች አሉ። በጣም ቀላል ነው ማለት ነው። አሁን እዚህ ጋር ለምሳሌ ክሊኒክ ነው አንድ ጊዜ ነካዋለሁ። ከዛ በኋላ እዚህ ጋር መጀመሪያ መመሪያዎች አሉ። እነዚህ መመሪያዎች የመከተል እዚህ ጋር አሁን ጀምሩ ብዬ ወደ ቀጥታ እገባለሁ ማለት ነው። አሁን ልክ እዚህ ጋር ካስጀመርኩት በኋላ ድጋሚ ማስጀመር ስለማልችል ነው፣ ወይም ደግሞ አሁን ጥያቄዎችን ጨርሼ ነው ማለት ነው ማውጣት እንችላለን ካቆረጥኩኝ ስለማይከፍለኝ ማለት ነው። እሺ ስለዚህ እዚህ ጋር እንዳለ ጥያቄዎቹ አንድ በአንድ ደረጋግነን በመመለስ ብር ማግኘት እንችላለን ማለት ነው። አሁን ለምሳሌ እዚህ ጋር ብዙ ጥያቄዎች አሉ፣ ወደ 10-15 ጥያቄዎች አሉ። አሁን እነዚህ በ6 ብር ብናላቸው 10 ብር ነው እስከ 60 ብር አካባቢ መስራት እንችላለን ማለት ነው። ልክ በ2 ሰዓት አካባቢ ማለት ነው። እና እነዚህ ጥያቄዎች በመመለስ ብር ማግኘት እንችላለን። ፎቶዎች አንሱ በሚል ሰዓት አንዳንድ ጥያቄዎች ነው እንደዛ የሚሉት፣ ወይ ደግሞ እነሱ መዝለል ነው። ምክንያቱም አሁን ለምሳሌ ወደ ሬስቶራንት መሄድ አለብን፣ ሬስቶራንት ብሎ ማንሳት፣ እዚህ ጋር ወደ ክሊኒክ መሄድ ይኖርብናል። እነሱ መተው እንችላለን ማለት ነው። እሺ አሁን ቀጣይና ዋነኛው ነገር ምንድነው? እንዴት አድርገን ነው የሰራነውን ብር ማውጣት የምንችለው የሚለው ነው። እና ደግሞ እሱም ወደ ክፍያ ወደሚለው ውስጥ እንገባለን። እና እዚህ ጋር ደግሞ አንድ መናገር ፈልገው ነገር ምንድነው? ልክ ከሰራችሁ በኋላ በካርድ ለማውጣት ከፈለጋችሁ እስከ 160 ብር ድረስ መድረስ አለባችሁ። ልክ 160 ብር ከሰራችሁ በኋላ በካርድ ማውጣት ትችላላችሁ ማለት ነው። ከዛ በኋላ በሞባይል ካርድ ይኸውላችሁ እዚህ ጋር እንደውም ዝቅተኛ የምንለው የገንዘብ ብር 160 ብር ድረስ ነው ማለት ነው፣ ትንሹ ማለት ነው፣ ወይ ደግሞ ዝቅተኛ። እና ከ160 ብር በላይ በሰራንበት ሰዓት ወዲያው ማውጣት እንችላለን ማለት ነው። በጣም ምርጥ አፕ ነው። በጣም ቀላል ጥያቄዎች ደግሞ እዚህ ጋር እንደምታዩቸው እዚህ አሻል። ከዛ በኋላ እዚህ ጋር ስለ መንገድ ላይ ገበያ፣ ስለ ድንች ዋጋ ሊሆን ይችላል፣ ስለ ነዳጅ ሊሆን ይችላል። በጣም ብዙ ስለተለያዩ ነገሮች ነው የሚጠይቀን። እነዛ መመለስ ነው እኛ ብር ማግኘት የምንችለው ማለት ነው። እና በጣም አሪፍ አፕ ነው፣ ተጠቀሙት። እኔ በጣም ወድጄዋለሁ ማለት ነው። እና በቀጣይ ደግሞ አሪፍ የሆነ ቪዲዮ እየላችሁ ለመምጣት እሞክራለሁ። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁን እንዳትረሱ። ጥያቄ ካላችሁ በጠቅላላ ኮሜንት ላይ ማስቀመጥ ትችላላችሁ። በጭንቀት ለመመለስ እሞክራለሁ ማለት ነው። በቀጣይ እስከምንገናኝ ድረስ ቻው።